የጋዜጠኞች እስርና አዲሱ የኢህአዴግ አካሄድ። ጋዜጠኞችን ማሰርና ማሳደድ ከህወሓት ጋር ተቀብሯል የተባለው እንደ አላዛር በአራተኛው ቀን ከመቃብር ተነሳ እንዴ? የጋዜጠኞች የሙያ ነጻነትና ስነ ምግባርስ እስከ ምን ድረስ ይረዝማል? ቀጣይ የሙያው ህልውናና የገዢው ፓርቲ አካሄድስ ምን መልክ ይኖረዋል? በይርጋ አበበ። የዛሬውን ጽሑፍ በአንድ የቆየ አባባል ወይም ተረት ሊባል በሚችል አስተማሪ ንግግር እንጀምር። በአንድ ወቅት አንድ ሲራራ ነጋዴ ሲጓዝ ውሎ ከአንድ የገጠር መንደር ሲደርስ መሽቶበት ነበርና ወደ አንደኛው ቤት ጎራ ብሎ የመሸበት እንግዳ ነኝ አሳድሩኝ ብሎ የቤቱን ባለቤቶች ይማጸናል። ቤት ለእንግዳ ብሎ የመሸበትን መንገደኛ ማሳደር የኢትዮጵያውያን መገለጫ ስለሆነ እንግዳው ወደ ቤት ገብቶ እንዲያድር ተደረገ። አመሻሹ ላይ ፍየል ሲጠብቅ ያመሸማቲ ወይም ታዳጊ ልጅ ከአባቱ ጉያ ስር ተቀምጦ የአባቱን ሙቀት ይዋሳል። በዚህ መሃል ለራት መዳረሻ ባቄላ አሹቅ ሲበላ ያመሻባውራ ያመልጠዋል። ከእንግዳ ፊት ስላመለጠው ተበሳጭቶ በልጁ ያሳብብና ልጁን ጭኑ ስር ገብቶ ከሰው ፊት አትፍሳ ብዬ አልነበረምን ብሎ ይቆነጥጠዋል። ልጅ በአባቱ ጭካኔ ያዝኖ ወደ እናቱ ይጠጋል። እናትም እንደ ባለቤታቸው ያመልጣቸዋል። እሳቸውም የባለቤታቸውን ስሜት ብቻ ሳይሆን የመፍትሄ እርምጃ ይዋሱና ልጃቸውን ይቆነጥጡታል። በእናቱና በአባቱ ቁንጥጫ የተማረው ማቲ ከማንም ጎን ሳይሆን ራቅ ብሎ ተቀመጠ። ከብዙ ደቂቃዎች በኋላም እራት ቀርቦ እየተበላ ባለበት ሰዓት አያ እንግዳም ተመሳሳዩ ችግር ያጋጥመዋል። እንግዳ ሆዬ ሳያፍር ከመቀመጫው ተነሳና መንቀሳቀስ ሲጀምር የቤቱ ባለቤት ምነው እንግዳ ተነሳሳ፣ ወዴት ልትሄድ ነው ብሎ ይጠይቀዋል። እንግዳ ምን ብሎ ቢመልስ ጥሩ ነው? ያንኑ መከረኛ ልጅ ልቆነጥጥ ነዋ ብሎ ይመልሳል። የሀገራችን ፖለቲካም እንደዛ የገጠር ቤት ይሆን ይመስላል። ደርግ መጣ፣ በጠመንጃ አፈሙዝ ወደቀ። ህወሓት ሽርጥ ለብሶና ነጠላ ጫማ ተጫምቶ መጣ። በነጠላ ዜማና በፌስቡክ ጫጫታ ከአዲስ አበባ ተባረረ። አሁን ደግሞ ዶክተር አብይ አህመድና የእሳቸው ቡድን ወይም በተለምዶ ቲም ለማ የሚባለው ስብስብ የሚኒልክ ቤተ መንግስትን ተቆጣጥሮታል። የደርግ መንግስትና ህወሓት የሚመራው ኢህአዴግ በጋዜጠኝነትና በጋዜጠኞች ላይ የነበራቸው አቋም ተመሳሳይ ነው። ልክ እንደዛ የገጠር ቤት አባወራና እማወራ ሁለቱም በግልጽ ቋንቋ ትችትን እንደማይቀበሉትና ትችት የሚያቀርብ ማንኛውም ግለሰብም ሆነ ድርጅት ትችቱ ያገዛዙ ብቻ ሳይሆን የአገር ጠላት ተደርጎ እንደሚቆጠር ባነገቱት ጠመንጃ ምለው ተገዝተው ቆይተዋል። በተለይ በእናቶ መለስ ዜናዊ ህወሓት ዘመን የእስር ቤት ደጃፍና የስደት መንገድን እንዲመለከቱ የተገደዱ ጋዜጠኞች ቁጥር ጥቂት የማይባል ስለመሆኑ የኬንያ ስደተኞች ጣቢያና የምዕራባውያኑ አሳይለም ጉዳይ መስሪያ ቤቶች ምስክር ናቸው። በዚያ ዘመን ጋዜጠኛ ታስሯል ወይስ አልታሰረም ሳይሆን ስንት ጊዜ ታሰረ የሚል ነበር ማነጻጸሪያ ነጥቡ። ህወሓት ጋዜጠኞችን ከገቡበት እያደነ እንደ አነፍናፊ ውሻ አሳዶ ከያዛቸው በኋላ በቅልብ የስለላ መዋቅሩ አማካኝነት የእስር ደብዳቤ አስቆርጦ ወደ ፍርድ ቤት ይልካቸዋል። ፍርድ ቤቱም በጋዜጠኞች ላይ ይፈርድባቸዋል ሳይሆን ከላይ የተሰጠውን ትዕዛዝ ተፈጻሚ ያደርግባቸዋል ማለት ይቀላል። ጋዜጠኞችን ሁሉ አሳዶና አስሮ ተቃውሞውን ማፈን ያልቻለው የእናቶ ጌታቸው አሰፋ ቡድን በስልጣኑ የማታ ጀንበር ላይ ደግሞ የባሰ ፍጥጥና ግጥጥ ብሎ በሚታይ መልኩ የሳተላይት ቴሌቪዥን አትመልከቱ፣ ስትመለከቱ ከተገኛችሁ ዲሻችሁና ቴሌቪዥን ናችሁ ይወረሳል፣ በአስቸኳይ ጊዜ አዋጁም ኮማንድ ፖስት በኩልም ለእስር ትጋለጣላችሁ ሲል የአገሪቱን ህዝብ ማሸበር ጀምሮ ነበር። በየትኛውም አፈና ተቃውሞን መቋቋም ያልቻለው የደደቢት ታጋዮች ስብስብ በመጨረሻ ስልጣኑን አስረክቦ ከቤተ መንግስትም ከመናገሻ ከተማችንም ሲወጣ በምትኩ የተተካው የነ ዶክተር አብይ ቡድን በመገናኛ ብዙሀን ላይ ተስፋን ይዞ መምጣቱን ዶክተር አብይ ተናገሩ። የመገናኛ ብዙሀን ነጻነት መታወጁንና በተለይም ዘርፉን እንደ ፖሊዮ ሽባ አድርጎት የቆየው መገናኛ ብዙሀን ነጻነት አዋጅ በይፋ መወገዱን አስታወቁ። ከመጋቢት እስከ መጋቢት በዘለቀው የጠቅላይ ሚኒስትሩን የስልጣን ዘመንም አንድም ጋዜጠኛ የእስር ቤት ደጃፍን እንዳረገጠ በተለያዩ መንገዶች ተነገሩ። በእርግጥ የታሰረ ጋዜጠኛም ሆነ የተሰደደ መገናኛ ብዙሀን ባለሙያ በኢትዮጵያ ለመኖሩ ትክክል ነበር። ጋዜጠኞች እንኳን ሊሰደዱ በስደት የነበሩና ከዲሽ እንዲወርዱ በእናቶ ሲራጅ ፈጌሳ ትእዛዝ የተላለፈባቸው የመገናኛ ብዙሀንም ሆኑ ኢትዮጵያ ውስጥ እንዳይነበቡ የታቀቡ የገጸ ድር መገናኛ ብዙሀን በነጻነት ከሁላችንም እጅ መግባት ጀመሩ። የዓለም የፕሬስ ቀንም በኢትዮጵያ መከበር የዶክተር አብይ አህመድ መንግስት ለመገናኛ ብዙሃን የሰጠውን ልዩ ትኩረት ለዓለም ማስመስከር ቻለ። ኢትዮጵያም በመቶ ሚሊዮን ዶላር የሚቆጠር የውጭ ምንዛሬ ከበዓሉ ተሳታፊዎች ማግኘት ቻለች። ይህ ሁሉ ተአምር የሚመስልና እጅግ እጹብ ድንቅ የሚባልለት ተግባር ከተከናወነ ከሳምንታት በኋላ ግን ነገሮች መልካቸውን የቀየሩ መስለው ታዩ። ቀደም ሲል መንግስት አምባገነን ለመሆን ጫፍ ላይ ደርሷል ብለው የተናገሩት ጠቅላይ ሚኒስትሩ በመንግስት ላይ እየደረሰ ያለው ጫና ከገንቢነቱ ይልቅ አፍራሽነቱ የጎላ ነው ብለው ነበር። የንግስናቸውን አንደኛ ዓመት በዓለ ሲመት ሲያከብሩ የእሳቸው አስተዳደር በ12 ወራት ውስጥ 13 ቢሊዮን ዶላር በእርዳታ በብድርና በተለያዩ መንገዶች ማግኘቱን በስኬት የሚገለጽ መሆኑን ከመናገራቸው
ከመሆናቸው በዘለለ በርከት ያሉ ሰናይ ተግባራትን ማከናወናቸውንም ገልጸው ነበር። ከነዚህ የዶክተር አብይ መንግስት የስኬት ተግባራት መካከል ደግሞ ሐሳብን በነጻነት የመግለጽ መብት አንዱና ተቀዳሚ መሆኑን አስታውቀዋል። እንግዲህ ልብ ሊባል የሚገባው ነጥብ ይኸው ነው። የአንድ መንግስት ተክለ ቁመና የሚለካባቸው በርከት ያሉ መለኪያዎች መንገዶች ቢኖርም ሐሳብን በነጻነት መግለጽን በምን መልኩ እንደሚረዳው የሚያሳየው ነጥብ ግን ቀዳሚው ነው። በርካቶች ዶክተር አብይ አህመድን ከግል ባህሪያቸው፣ ከአካዳሚያዊ ተክለስብናቸውና ከፖለቲካ አስተሳሰባቸው በመነሳት ጠቅላይ ሚኒስትሩ ሊበራልና ዴሞክራት ናቸው ብለው ይከራከሩላቸዋል። ከዚህ በተጓዳይ ደግሞ በተቃራኒው የሚወቅሳቸውም አልጠፋም። በእርግጥ አንድ ጠቅላይ ሚኒስትር መተቸትም ሆነ መወቀስ የለበትም አይባልም። እንዲያውም የመሪው ተክለ ቁመና የተስተካከለ መሆኑ የሚታወቀው የሚሰነዘረበትን የወቀሳ ጡጫ መቋቋም ችሎ ሲቆም ነው። እናም የዶክተር አብይ አህመድን አስተዳደርም ሆነ ጠቅላይ ሚኒስትሩን እንደ ግለሰብ ምክንያታዊ በሆነ መንገድ ቢተቹ ወይም ቢወቅሱ አገርን ከማዳንና መሪውንም ከመንገዳቸው እንዳይስቱ ከመታደግ አንጻር ሊታይ ይገባዋል። ሰሞኑን ግን በአንድ ሳምንት ውስጥ ሁለት ወጣት ጋዜጠኞች በፖሊስ ከመደብደባቸው በዘለለ ለእስር መዳረጋቸው አነጋጋሪ ክስተት ሆኗል። ከዚህ ቀደም የለገጣፎ ነዋሪዎች የተደረገባቸውን ማፈናቀል ለመዘገብ በስፍራ የተገኘ ጋዜጠኛ በኦሮሚያ ክልል ፖሊስ ተደብድቦ የታሰረ ሲሆን በሐኪሞች እርዳታ ጉዳቱ ማገገሙን ተመልክተናል። በጋዜጠኛው ላይ ጡንቻውን ያሳየው ፖሊስ ግን የተወሰደበት የእርምት እርምጃም ሆነ ምንም አይነት ወቀሳ ለመኖሩ ያሳየውን ጉልበተኛነት አበጀ ተብሎ ተወስዶለታል ብለን እንድናስብ አድርጎናል። ሰሞኑን ደግሞ የአሃዱ ሬዲዮ ጋዜጠኛው ታምራት አበራና ስራ አስኪያጁ ጥበቡ በለጠ ላይ ከኦሮሚያ ክልል ፖሊስ የእስር ማዘዣ ተቆርጦባቸው የሬዲዮ ጣቢያው ስቱዲዮ ሳይቀር በፖሊስ ተሞልቶ ታይተዋል። በወቅቱ ጋዜጠኛ ታምራት አበራ በቦታው ስለነበረ የኦሮሚያ ክልል ፖሊስ ጋዜጠኛውን በቁጥጥር ስር ሲያደርገው፣ የጣቢያው ስራ አስኪያጅ ጥበቡ በለጠ ደግሞ ከስራ ውጭ ስለነበር የስር ካቴናው አላገኘውም። እዚህ ላይ ትኩረት የሚሻው ጉዳይ የሬዲዮ ጣቢያ ሚናና በጣቢያው ዙሪያ ሊከናወን የማይገባቸው ተግባራት ምንድን ናቸው የሚለው ነው። ሬዲዮ ጣቢያ በአንድ ጊዜ ሚሊዮናትን ለመድረስ የሚያገለግል የመገናኛ ብዙሃን ዘዴ መሆኑ ግልጽ ነው። ይህ ማለት ደግሞ ወደ ስቱዲዮ የሚገባ ማንኛውም ግለሰብ ጥብቅ ቁጥጥርና ፍተሻ ሊደረግበት ይገባል እንጂ መንግስት ያስታጠቀውን ነፍጥ እንዳነገተ ስቱዲዮ የሚገባበት መንገድ የለም። ነፍጥ ያነገበው ግለሰብ በውስጡ አንዳች ክፉ መንፈስ ቢያድርበትና አገር ለማፍረስ ፍላጎት ቢኖረው ስቱዲዮ ውስጥ ገብቶ ጋዜጠኛው ላይ ነፍጥ ደግኖ ከዚህ ቀን ጀምሮ ጠቅላይ ሚኒስትሩ ስልጣናቸውን ለቀዋል፣ ለህዝብ ጥቅም ሲባልም በምትካቸው ወታደራዊ መንግስት ተቋቁሟል ተብሎ እንዲተላለፍ ቢያስደርግ የሚያስከትለውን ውጤት አስባችሁታል? ማንኛውም አምባገነን መንግስት ስልጣኑን የሚነጠቅ ከሆነ ወንበር ነጣቂው አካል በቅድሚያ የሚያደርገው ወደ መገናኛ ብዙሃን ጣቢያዎች በማምራት መፈንቅለ መንግስት መካሄዱን ማወጅ ነው። ደርግ ሲጠቀምበት የነበረውን ሬዲዮ ጣቢያ ብሶት የወለደው የኢህአዴግ ሰራዊት ተቆጣጥሮታል ተብሎ እንደተዘገበ መሆኑ ነው። በቀዳማዊ ኃይለስላሴ መንግስት ላይ የተደረገውንም እንዲሁ ሳንዘነጋ ማለት ነው። ተገልባጩ አምባገነን መሪም ቢሆን ይህን ስለሚያውቀው ከቤተ መንግስቱ ቀጥሎ ከፍተኛ ቁጥጥር የሚያደርገው በሬዲዮ ጣቢያዎች ቅጥር ዙሪያ ይሆናል። በቅርቡ ከስልጣን የወረደው የሶማሌ ክልል ርዕሰ መስተዳደር አብዲ መሐመድ ኡመር ወይም አብዲ ኢሌ ከፌዴራል መንግስቱ ሰራዊት ጋር ለሶስት ቀናት በቀጠለው የሌባና ፖሊስ ድብብቆች በኋላ ስልጣኑን መቀማቱ የተገለጸው በክልሉ ቴሌቪዥን ነበር። የአብዲ ኢሌ ቅልብ ሰራዊትም ቢሆን ሶስት ቀናትም ሙሉ አይኑን ከእንቅልፍ ጋር አላይቶ ሲጠብቅ የነበረው ሬዲዮና ቴሌቪዥን ጣቢያውን ነበር። እዚህ ላይ ትኩረት መስጠት ያለብን ጋዜጠኛው ስለምን ታሰረ ወይም የፍርድ ቤት ማዘዣ ወረቀት ለጋዜጠኛውና ለጣቢያው ስራ አስኪያጅ ለምን ተቆረጠላቸው የሚል አይደለም። ይህ በግል አስተያየት ላይ ያተኮረ ጦማር ስለ ጋዜጠኝነት ጥብቅና መቆም ወይም አፍንጫ ሲነካ አይን ያለቅሳል አይነት የወገንተኝነት ጥያቄ አይደለም። ጋዜጠኛውም ሆነ ሬዲዮ ጣቢያው በዘገባቸው ተሳስተው ከሆነ የአገሪቱ ሕግ በሚፈቅደው መሰረት ተጠያቂ መሆን እንዳለባቸው ግልጽ ነው። ይህንም የዚህ ጦማር አዘጋጅ ያምንበታል። ነገር ግን የጋዜጠኛው መታሰርም ሆነ የጸጥታ አስከባሪዎች ድርጊት ምን ያህል ትክክል ነው የሚል ነው። ቀደም ተብሎ እንደተገለጸው ጋዜጠኛውን ለመያዝ ስቱዲዮ ድረስ ሙሉ ትጥቁን አንግቦ መግባት አንደኛ ለሀገር ደህንነትና መንግስትም ተረጋግቶ ስራውን ለመስራት አስጊ ነው። ሁለተኛውና ሌላው ችግር ደግሞ የታሰረውን ጋዜጠኛ ጨምሮ መላው የጣቢያ ጋዜጠኞች ምን አይነት ስነ ልቦናዊ ጉዳት ይደርስባቸዋል ብሎ ማሰብም ያስፈልጋል። በጋዜጠኝነት ሙያ ውስጥ ብዙ ስህተት መስራት ሊኖር ይችላል። ሆኖም ጋዜጠኛው ከስህተቱ እንዲታረም ለማድረግና የተሰራው ዘገባም ስህተት ሆኖ ከተገኘ የእርምት ዘገባ እንዲሰራለት ማድረግ ዓለም አቀፍ አሰራር ነው። ሆኖም ገና ጉዳዩ ሳይጣራና አንድ ወገን ተበደልክ ብሎ ስለቀረበ ብቻ የመንግስት ደመወዝ የሚከፈለውን የጸጥታ አስከባሪ ከነ ትጥቁ የሬዲዮ ጣቢያ ስቱዲዮ ድረስ ማስገባት የበዛ ማን አለበኝነት ነው። አሁንም ደጋግመን መግለጽ የምንፈልገው የዚህ ጽሁፍ ዋና ዓላማ ስለ ጋዜጠኛው ጥብቅና መቆም አይደለም። እሱንማ ፍርድ ቤት የያዘ ጉዳይ ስለሆነ ማንም ምንም ማለት አይችልም። ምክንያቱም በፍርድ ቤት ስራ ላይ ጣልቃ መግባት በህግ የሚያስጠይቅ ስለሆነ ነው። ጋዜጠኛው ስለምን ተነካ ብለን የመጪው ዓላማ የለንም። ምክንያቱም የጋዜጠኛውን ስራ በተመለከተ ምንም ማለት ስለማንችል ጋዜጠኛ ታሰረ ብለን በመጪው
ሲጮህ የዶክተር አብይ አህመድ መንግስት የመተቸታ ባዜ የተጠናወተን ስሁት አሳዳጅ ማደለንም። ሆኖም በሃዶሬዶ ጋዜጠኛና በስራ አስኪያጁ ላይ የተወሰደው እርምጃ ምን ያህል ህጉን የተከተለ ነው የሚለው ግን ለድርድር የማናቀርበው ሐሳብ ነው። በመጀመሪያ ደረጃ የጣቢያ ጋዜጠኞችም ሆነ ስራ አስኪያጁ ላይ ክስ ከመመስረት በፊት ዜናውን ለአየር እንዲበቃ ያዘው ኤዲተር አለ። ኤዲተሩ ተጠይቆ መልስ መስጠት ይገባዋል እንጂ ጋዜጠኛው ወይም ስራ አስኪያጁ በህግ የሚጠየቅበትን አሰራር ትክክል አይመስልንም። የዚህ ጦማር አሰናጅም እውነቱ ይኸው ነው። ሌላው የዶክተር አብይን መንግስት ቀጣይ ጉዞ ፈተና የሚያበዛው ይህ የመገናኛ ብዙሃን ሙያ መሆኑን ማንም የሚያውቀው እውነታ ነው። ለዚህ ደግሞ ሙያውና ባለሙያው ለሀገር የሚጠቅም አበርክቶ እንዲሰጡ የሚያስችል መንግስታዊ ድጋፍን ጨምሮ የሙያ ስልጠናና ሁሉንም ባይሆን ብዙሃኑን የሚያስማማ የመገናኛ ብዙሃን ፖሊሲ መቅረጽ ይጠበቅባቸዋል። የልምድ አዋላጅ ይቅር እየተባለ በመንግስትም በቤተ አምልኮም በሚሰበክበት በዚህ ዘመን የልምድ ጋዜጠኛ ሙያውን ሲቆጣጠረው እያየን ነው። የመንግስት ባለስልጣናትም ቢሆኑ መረጃን ለመገናኛ ብዙሃን የማድረስ ግዴታቸውን በአግባቡ እንዲፈጽሙ ማስገደድ የመንግስት የቤት ስራ ነው። በተለይ እንባ ጠባቂ ተቋም የሚባለውና ግዙፍ በጀት የተመደበለት መስሪያ ቤት ይህን ጉዳይ እንዲከታተል በህግ ተፈቅዶለታል። ነገር ግን አሁንም ድረስ ይህን ጉዳይ ተከታትሎ እልባት መስጠት አልተቻለም። የመንግስት ባለስልጣናት በራቸውን ለመገናኛ ብዙሃን ዝግ ባደረጉ መጠን ወቀሳውና ወንጀላ የሚሰነዘረው ወደ ጠቅላይ ሚኒስትሩ ነው። እናም የመገናኛ ብዙሃን ስራቸውን በኃላፊነት እንዲወጡና ሀገርም ከሙያው ማግኘት ያለበትን ዘርፈ ብዙ ጥቅም እንድታገኝ መንግስት የመገናኛ ተቋማት ባለቤቶችና ጋዜጠኞች ሙያው የሚጠይቀውን እውቅናና ስነ ምግባር ሊፈጽሙ ይገባቸዋል። ይህ ሳይሆን ቀርቶ አንዱ ባንዱ ላይ እጁን እየጠቆመ የሚወቃቀስ ከሆነ ግን መግቢያችን ላይ እንደጠቆምነው ታሪክ ለራስ ጥፋት የውሸት ጥፋተኛን መፈለግ ይሆናል። ይህ ደግሞ እውነት ለመናገር ለማንም የሚጠቅም አይደለም። ዝም ብለን ሁላችንም ጣታችንን ወደ ጠቅላይ ሚኒስትሩ ብንቀስር የምናመጣው ውጤትም የለም። ወይም ደግሞ ሁሉም አለንጋውን ይዞ ያንኑ መከረኛ ጋዜጠኛ ሊጋረፍ ቢፈጥን የሚያገኘው ውጤት አይኖርም። እናም የሙያው ዘመን ተሻጋሪ ችግር ሌላ ዘመን እንዳይሻገርና ስቱዲዮ ድረስ ጠመንጃ አንግቦ የሚገባ ጸጥታ አስከባሪን በሌላ ዘመን ላለማየት ሁሉም ቆም ብሎ ሊያስብ የሚገባበት ወቅት አሁን ነው። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ